مرحبا استاذنا، እንግዲህ እንኳን ደህና መጣህ በድጋሚ ወደ ዛሬ ፕሮግራማችን። ያው ያብሮነት በረመዳን እንግዳችን ስለሆንክ በጣም ደስ ብሎናል። ሰከላ ኸይራ ኢንሻአላህ። مرحبا ان شاء الله። አብሮነት በጣም ደስ የሚል ስም ማለት አዎ ስም بسم الله تفضل مرحبا كنت انا متى عرف بال بارك الله فيك خير ان شاء الله لتك دقيقه كنا غا سايحون زي في لفيتك متاغنيو سكرين غا قويتا تادرغاله كذا تملش يمطالو زغجو نهار علي بنات عند وطات باله صقا نبر يا ሁሉ ነገር ባንድ ለሊ ትርጉሙ ተሰበረ። አሊ በጠና የካንሰር ደዌ ተጠቅቶ በህይወትና ሞት መሃል እንዲያቀስት ግድ ሆነበት። የአሊ ቀሪ የድሜ ሰበዞች ግን በዋዘይ ባከኑ አልነበሩም። በዱንያ የነበረውን ቅሪቱላ ለኸይር ክዋኔ በተነው የዘራውን በዘላቂው ዓለም መስክ ላይ ሊሰበስብ። የአሊ በናት የህይወት መንገድ አይኑን እንደገለጠለት የመኖር ሳቢውን እንዳቀናለት በተደጋጋሚ የሚያወጋው የኸይር ስራ ዘቡ ወንድም ኑሩ ቱርኪም የአሊን የህይወት ጣተሻማ። ወንድም ኑሩ ቱርኪም ህይወቱ አለፈ። አላህ ነፍሱን በማይነጥፎ የጀነት አጸድ ያደላልለት። ኩሉ ነፍሲ ዛኢቀቱል መውት። አንድ ሰው ጻቀጥሩት አለ ማብረር ጥላ ቦታ ይቀመጣል ከዛ ተነስተ ይዳን ያሉት እቺ ነው ዱንያ ያሉት ረሱል ሰለላሁ ዐለይሂ ወሰለም። ሌት ተቀን ለሰው ልጅ ደራሽ ሆኖ ማለፍን የህይወት መልኩ አድርጎ ኩሏል። የድሚውን መንገድ የተቸገሩ ወላጃት ህፃናት በመደገፍና አብሽሩ በማለት ተራምዷል። ወንድም ኑሩ ቱርኪ የተወለደ ስፍራው አዲስ አበባ ከተማ አዲስ ከተማ ክፍለ ከተማ አባቦራ መስጂድ አካባቢ እንደሆነ የህይወት ማህደሩ ላይ ተከትቧል። ለቤተሰቡ ስድስተኛ ልጅ ሆኖ ኑሩ ቱርኪ 1974 ዓመተ ልደት ተወለደ። እናቱ ወይዘሮ ኸዲጃ መሐመድ ይባላሉ። ወንድም ኑሩ ቱርኪ የልጅነት የህይወት ፈለጉን የተራመደው እዚሁ አዲስ አበባ ከተማ እንደሆነ ይነገራል። ታዳጊው እድሜው ለትምህርት መድረሱ እሙን ሲሆን ወደ መድሃን ያለም ተማሪ ቤት ዘለቀ። እስከ 12ኛ ክፍል ድረስም በመድሃን ያለም ትምህርት ቤት ቆይቷል። የህይወት ምሪቱ በተለያዩ ሰናይ አበርክቶች ላይ የቀጠለው ኑሩ ቱርኪ በ1992 ዓመተ ልደት ትዳር መሰረተ። ህይወቱ በርከት ባሉ እስላማዊ አገልግሎቶች ላይ የተሰመረ ነበር። በዳዕዋ በሰብአዊ ግልጋሎትና በሙስሊሞች የመብት ትግል እንቅስቃሴ ላይ የማይነጥፍ አሻራውን አኑሯል። ወንድም ኑሩ ቱርኪ በዳዕዋ በሰብአዊ አገልግሎትና ሌሎች ዘርፎች ከሚሰጠው እስላማዊ አገልግሎት ጎን ለጎን ህይወቱን ለመደጎም በግሉ እንቅስቃሴ እንደነበር የሚያውቁት ይመሰክራሉ። እውነታን በመጋፈጥ ወላጃት ለሆኑ ህፃናት ድጋፍ በመሆንና በጠቅላላ እስላማዊ ጉዳዮች ላይ ፊት ተሰልፎ መታየቱ ያሳለፈው ደማቅ ህይወት መልኩ ነጸብራቆች እንደነበር ብዙዎች ዋቢ ሆናሉ። ወንድም ኑሩ ቱርኪ በ2004 ዓመተ ልደት አካባቢ ተነስተው በነበረው የድምጻችን ይሰማን እንቅስቃሴ ላይ ተጸኖ ፈጣሪ ከሆኑት ስሞች መሃል ነበር። ይህንን ያወቁ የወቅቱ ገዢዎች የጭቆና መረባቸውን ወንድም ኑሩ ቱርኪ ላይም ጣሉ። ወንድም ኑሩ ቱርኪ ወደ ወህኒ ተወረወረ። 4 ዓመት ከ2 ወራት ለሚሆን ጊዜ ነፍሱን ለመሰዋት በማለበት እስላማዊ እንቅስቃሴ ምክንያት በስር እንዲቆይ ሆነ።
ጽናቱ ግን የሚሰበር አልነበረም። የህይወት ፈለጉ ከኢስላም ጋር ተገምዷል። ከሰባዊ አገልግሎትና ለሰዎች ደራሽ ከመሆን ጋር ተጣምሯል። ካራት የስቃ አመታት በኋላ ከወህኒ ቅጽር ነጻ የወጣው ወንድም ኑሩ ቱርኪ ወደ ዳዕዋውና ሰባዊ አገልግሎቱ ተመለሰ። አውስትራሊያዊው ባልሀብትና ቆይቶ በካንሰር ተጠቅቶ ህይወቱ ያለፈው አሊ በናት ለወንድም ኑሩ ቱርኪ የህይወት ግንዛቤ ምሰሶ እንደነበር በራሱ አንደበት መስክሯል። አሊ በናት የወራት እድሜ እንደቀረው በህክምና ባለሙያዎች ከተነገረው በኋላ የቀረውን እያንዳንዱን ቁሳዊ ንብረት ለሰብአዊ አገልግሎት በመዋልና የማይቋረጥ ፕሮጀክት በመቅረጽ በርካቶች ተጠቃሚ እንዲሆኑ ማድረግ ችሏል። አላህ ሁለቱንም ይዘንላቸው። ወንድም ኑሩ ቱርኪ በህይወት ዘመኑ ለሰው ልጅ መድረስ ያልቻሉበት እድሜ እንደ ተኖራ አይቆጠርም የሚል የማይላላ መርህ ነበረው። በዚህም ሰበብ ወላጃት ተጻናትና የዱንያ ጸጋ የተጋረደባቸው ምስኪኖች አስጠግቶ ደራሽ ለመሆን ሲተጋ ኖሯል። ወንድም ኑሩ ቱርኪ ዛሬ በአካል ዱንያ ላይ ባይገኝም በህይወት ላለ ሰው ሁሉ የሰናይ ምግባር ተምሳሌት ሆኖ ይጠራል። ወንድም ኑሩ ቱርኪ በ1992 ዓመተ ልደት ትዳር ከመሰረተ በኋላ ሁለት ሴትና ሁለት ወንድ ልጆች እንደነበሩት ይነገራል። አላህ ህይወቱን ለሰዎች ችግር ለመድረስ ሲተጋ የከረመውን ወንድማችንን ይዘንለት፣ ለአገልግሎቱም የማይቋረጥ ምንዳ አይንፈገው። ሞት ለሰው ልጅ ሁሉ የአዘለጣ ነውና የወንድማችን ሞት ለሁላችንም የህይወት ደውል ይሁን። فمن زحزح عن النار وادخل الجنه فقد فاز كاسات طبقوا جنتين ياገኘ ሰው በርግጥም እሱ ነው ስኬታማ ሰው ያለ ነው አላህ ስኬታማ ማለት ያ اهلا استاذنا انقدي عند سو موت ميبال طافنتا كلاتنم نو منالبات الله عمره يرزم لنا كمتكم بحال من نسراو دوكمنتري هي بيهون كزي كستات بحال لا الله من طلوا الله ያው እንግዲህ ያንድ ሰው ስኬቱ የሚባለው የመጨረሻው የቁርአን አያ በመድረክ ላይ በቪዲዮ ላይ ያየ ነው። ያ ነው ያ ስኬት ካለ ያው ሌላ ስኬት ስለሌለ ያንድ ሰው ከሞተ በኋላ ስኬቱ ሌላ ነገር የለው። ከሁሉም ነገር ርቆ ለብቻው ነው የሚተኛው ነው። ትልቁ የዘላለም ሀገር ስኬቱ እስከሆነ ድረስ አላህ ከእንደዛ ሰዎች ካደረገ ያው እንግዲህ ላንተ ሞት አይደለምና ትክክለኛ ማረፍት ነው የሚሆነውና ያን ቤት እንዲያሳምርልኝ ነው ዱአ ማረገው። ያው ሁሉም ሩጫ ኸይርም ሰርተ ይቀርና ያው ሸርም ሰርተ ሩጫ ወደዛ መገናኘት አይቀርም። አላህ እንግዲህ ያው በእነዚህ ስራዎች የትኛው ኢኽላስ እንዳለው ካንተ በላይ የሚያውቁ አላህ ነውና በነዛ ኢኽላስ ባላቸው ስራዎች ደግሞ አዝኖልን ያችን ቤት ቀብር የምትባለው ቤት ለዚህ አራም ተቆይበት ወቅት አለ። ከዛ ውጪ ደግሞ የሰው ልጆች ራቁታቸው የሚቆሙበት ቀን አለ። ከነዛ ሰዎች ደግሞ ሁለት አይነት ሰዎች አሉ። ከዛ መካከል ዋናው ደግሞ ጀነትን የሚመኘውና ካርሽ ጥላ ስር ከሚሆኑ ሰዎች እንዲሆን ያንን ነው የምትመኘው። ያው የኢኽላስ መጨረሻው ያላህ ጥበቃ ሁሉም ሲጨነቅ አላህ ከነዛ ሰዎች እንዲያደርገን ነው የምትመኘው። ያቱም ይሄ ስራ ሌላ የለውም ስኬቱ። ድንገት ሰዎች ስላበሉ ስላጠጡ ስለሰሩ ሌላ የሚያገኙት ዱንያ ላይ ደስታ ነው፣ የውስጥ ደስታ ይኖራል።
ከዛ ውጪ ግን ታርጌቱ አይደለም ከቱም ለደስታ ከሆነ ፈረንጆችም ያደርጋሉ ለደስታ እኛ ግን አንድ መልካም ነገር ሰንሰራ ለደስታ ብቻም ሳይሆን ተጨማሪ አላህ ዘንድ የሚቀበልልን አጅር አለ ያ አጅሩ ደግሞ ውጤቱም ይታወቀው የው መልካማ ነው በራስ ላይ አንተ ማረጋጋት አትችልም ቦንድም ላይ ቦንድም እንኳን ላይ ያው ኢንሻአላህ በመልካም ተረጥሯለው ብለ ነው መተናገሩ እንጂ 100% እርግጠኛ አትሆንምና አላህ እዚህ ቤት እንግዲህ ያው ስለወደደንም ስላዘነንም የሚቀር አይደለም ጉዞ ይኖራል ጉዞዎቹ ሞተዋል ፍጹም ካንተ ጋር ማተወዳደራቸው ገና የነሱን ስራ 1% ያልሰራ ሰው ነና እነዛን ስታይ ላንተ የበለጠ حق መሆኑን ምትረዳበት ትልቅ አጋጣሚ ነው ቢሆንም ግን ያው ሂደቱ ወይም ክስተቱ ከባድ ነው በዚህ ሁኔታ ላይ ሆነ ለቤተሰቦች መልእክት አስተላልፍ ብትባል ምንድን ነው የምትለው? والله እንግዲህ ያው ከአባት በላይ አንድም ቤተሰብ የሚጠብቀው አላህ ነውና እናንተን አባታችሁ ለተለያየ ቤት ሰበብ ሆኖ ወኪል እንደሆነ ሁሉ ለእናንተም አላህ ወኪል ያርግላችሁ ወኪሉን ያቆምላችሁ ብለን ከዛ በላይ ደግሞ ያው ትልቁ የቤተሰብ የኔም ያንተም ልጆች ትርፋቸው ወይም ትርፋችን እኛ ማደጋቸው ማግባታቸው መወለዳቸው ሳይሆን ያንተ ትልቁ ዱንያ ላይ ሱቅ ልጆችህ ናቸው በሰገዱ ቁጥር መልካም በሰሩ ቁጥር አጅሩን ታገኛለና በዛ ነገር ላይ እንዲበረታቱ አደራ ትላለ ዋና አደራ ግን ተፈረከበው ለአላህ የተሰጠ አደራ ان الله لا يضيع اجر من احسن عمل انه يملكام سريوچም እንደሚበል አይደለምና ለሱ ነው ዋናው አደራ متሰጠው አደራ ለአላህ ካል ተሰጠ በህይወትም ኖረ ቤተሰብ ላይ ተቀም ልጆች ላይ ተቀሙ ይችላሉ ግን ያው ዋናው በዋናነት متስጠጋ ሁሉም ነገር ወደ አላህ ማስጠጋት ነው ያለበትና ያው ለአላህ ነው አደራ متሰጠው በቅርብ ለሚወዱ ለሚያከብሩ ለሚናፍቁ ወዳጆች ከሞትከ በኋላ ሰላንተ ምን ታስተላልፍላቸዋል? والله እንግዲህ ኢስላም በህይወትም ይያለን ወሲያ ምን እንደሆነ መሆን እንዳለበት ያው ያስተማረ ሃይማኖት ነውና ለወንድምም ለጓደኛም ለልጆችም ለሁሉ መታስተላልፈው ያው አላህ ፈርተውን ይመጡ ከሱ ጋር መገናኘት አይቀርምና ከአላህ ጋር ያላችሁ ግንኙነት የአኺራ ንግዱ ላይ እንዲበረቱ ትልቁ ነገር ላይ እዛ ላይ እንዲበረቱ ነው የምታስተላልፈው ሌላ የምታስተላልፍላቸው ነገር የለም ሌላው ትርፍ ነውና ግን ያው ወተዘወዱ فإن خير الزاد التقوى ነውና ስንቅ ያዙ ከስንቅ ሁሉ በላጭ ያው አላህን መፍራት ነውና ያን ይፈራሰው ያው ወዝም ቤተሰብ ሊረበሽ ይችላል ጓደኛ ሊያዝን ይችላል ወዳጅ ሊሰበር ይችላል ነገር ግን ያ ስንቅ ካለ ግን የተፈለገውም ስንቁ አንዱ ለዚህ ቤት ነውና ስንቅ ላይ እንዲበረቱ ነው ትልቁ ምክር ለማንም መስጠው ከቱም አባትና ወንድም ትሉ አይደለም ለሰው ልጆች ሁሉ ነው አላህ ሪሳላ ያደረገውና ስንቅ ይዛችሁ ነው ስላለ ያን ስንቅ ይዞ ከመምጣት ውጪ ሌላ የሚያገኙት ጥቅሞች ሌላ የሚያገኛቸው ትርፎች ግን ያሉ አይመስለኝም ቢኖርም ከዱንያ ያልፉ ተቋዋ ግን ለዱንያም ለአኺራም የሚጠቅም ነውና በተቋዋ ላይ እንዲበረቱ ማድረግ ትልቁ ነገር ነው። ለምድር ላይ ያለ ብቻም ሁሉም ሰው ወዶ ሁሉም ሰው ስላንተ መልካም ነገር አስቦ አይደለም የሚኖረው ለሚጠሉ ይጠሉ ለነበረ አንተን ይቃወሙ ለነበሩ መጥፋትህን ወይም ለዚህች ቀን ለሞት ክባት ቀን መብቃትህን ይመኙ የነበሩ ሰዎችን ምን ትላቸዋለ? እንግዲህ ያው ዝም ብሎ የሚጠላህ ሊኖር ይችላል በመስማት ብቻ ሊጠላህ ይችላል ያው እንግዲህ አንድ ነቢይን የሚያክል ሪሳላት ሰጥቶት ሁሉም አይወደውም ሁሉም አይጠላውም የሚጠላውም አለ የሚወደውም አለና ይህ ነገር ያው በዳዋ የሚንቀሳቀስ ይቀርና በየትኛውም እንቅስቃሴ ሁሉም ይወደኛል የሚል ሰው ሞኝ ነውና ሁሉም ይጠላኛል የሚልም ሰው ሱም ሞኝ ነውና ይህንን እንግዲህ በትክክለኛ ስምን ያነሳ ያላነሳ ሰው ያው ከአንድ አላህን ከሚፈራ
የጎመን ዘር መታከለን ፍራቻ ያለው ሰው ትልቁ ከሱም የተበቃ ይቀር ማለት ነው። ከዚህ ውጪ ግን ሳታስበው ነገው መልቂያማ ከሰላታቸው ከዘካቸው ከጾማቸው የምትቀበላቸው ሰዎች አሉ። እነዚህ በክብር ላይ የመጡ ባንተ እርድ ላይ ባንተ ክብር ላይ የመጡ ሰዎች እንደፈለጉ የተናገሩ ሰዎች ኤል ያመጡ ይችላሉ። ነገር ግን ያው አንተ የሚጠብቀው አትራፊ ስለሆንክ ከተም ትርፍና ኪሳራ መስራት ያስፈልጋል። የዚህ ትልቁ ትርፍ ግን ይቀር ማለት ነው። ስለዚህ ትላንትም ሰለፎች የሚያስተላልፉት የነበረው ያው ሊተኙ ሲሉ ወደ ቀኛቸው ሲተኙ ያው ትልቁ መልእክታቸው ሁሉንም ይቀር ብያለሁ ብሎ ነበር የሚተኙት የነበረውና ዛሬ ደግሞ እንደዚህ ሆደ ሰፊ ካልሆንክ ብዙ የሚያስቀየም ሰው ሊኖርም ስለሚችል በተለይ ትንሽ የሚሰራ ሰው ብዙ ሰው ሊቀየሙ ብዙ ሰው ዱዓ ሊያደርግለት ይችላልና ይቀር ከማለት ውጪ ሌላ አማራጭ የለውም። ነገር ግን መካም ሲከፈት ሁሉም ይቀር ግን አልተባሉ ይቀር ያልተባሉ ሰዎች አሉ። አንተ ጋር በህይወት በተለያየ ሂደት ላይ የመጡብ ሰዎች ያውዛ ደግሞ ሂሳብ መሰራቸው ሰዎች አሉ። ግን ለትንሹም ለትልቁም ሁሉንም አላህ ፊት እንገናኝ ካልክ ያ ከባድ ነገር ነው። የሚተርፍ ሰው ላይኖር ይችላል። ድንገት አንተም ላትርፍ ትችላለህ በሌላ ሰው አቅጣጫና ይቅርባይነትን የመሰለ ነገር የለም። ነገር ግን ለምን አላህ ይቅር አላልከውም ደግሞ አይለ ወይና አቀብቱም ፈአቂቡ ቢሙስሊማ ወቀብቱም ነውና ወላይን ሰበርቱ ለሁ ኸይሩ ሊሳቢሪን ይቅር ብትል ደግሞ ይበለጠ በላጭ ነውና ይቅር ብትል ጥሩ ነው። ነገር ግን በተለያየ ከበድ ባለ ሂደት ላይ ደግሞ ባለ ሂሳብ መሰራቸው አሉ። ግን አብዛኛው ይቅር መባባሉ በላጭ ነው ኢስላም እንዳስተማረንና ይቅር ከማለት ውጪ ሌላ የለም። ከቱም የዛሬዋ ቀን አስደንጋጭ ናትና እዚህ ቦታ ላይ ሆነ ቀን መወሳት አይቀርም። ዛሬኛ ስለወራን ሳይሆን ፕሮግራም ኖሯቸው ብዙ ረጅም ፕሮግራም ያላቸው ወንድሞቻችን ነበሩ፣ ጓደኞቻችን ነበሩ፣ ወዳጆቻችን ነበሩ። ሜቢ ለዱንያ ህይወት ከኛ የበለጠ ብዙ ፕሮግራም ነበራቸው። ግን ዛሬ ይሉ ነገም እቺን ቀን ተጠብቃለና ሌላ መጥለው ነገር የለም። ወደ አላህ አስጠግተ ተተሳሰበው ሰው እንዳለ ሁሉ ይቀር መጥላቸው ሰዎች ይኖራሉ። خير አልባት በህይወት ዘመነ አሳክቻቸዋለሁ ይሰርቻቸዋለሁ ብለህ መታሰባቸው ለአላህ ብለህ ሰርተህ ያለፍካቸው በረከታ ነገሮች ይኖራሉና አላህ እስከዛሬ ባሳለፍካቸው ነገሮች ቢመዘነ ተስማማለ ያው ባትስማማም ተስማማለ መመዘነ ስለማይቀር ግን ያው ያ ሚዛን አላህ ሲመዘነው ማንተ ድክመት ብቻ አይቶ ሳይሆን የሚመዘን አላህ እዝነቱንም ጨምሮ ስለሆነ የሚያይክ በእዝነቱ እንዲያሳልፈ ያው ዱዓ ታደርጋለህ። በእዝነቱም ደግሞ ስለምንከጀል እናልፋለን ብዬ ተስፋ አደርጋለሁ። የአላህ እዝነት ስለምናቀው እንጂ እንኳን እኔ አንድ ደካማ ቺንቲንሽ ነገር ሰርቼ ይቅርና ያን የሚያክል ዋሽረፈል ኸልቅ እንኳን ተምርሃል ተብለው ፈላኩን አብደን ሸኩራን ያሉትና ወደ ጌታቸው የበለጠ የሚያቀራርባቸው ምስጋና ማመስገን የለብኝም ነውና ያሉት። ከዛ አንፃር እኔ ሰራው ምለው ወርግጥ የለም ጀመርኩ ምለው ግን ሊኖር ይችላል። ሰራው ምላቸው ነገሮች ገና ወደፊት ብዙ ይጠብቀናል። ያ ሁሉም ፕሮግራም አለው እኖራለሁ ስለሚል ማለት ነው። ነገር ግን ለጀመርናቸው ነገሮች አቅጣጫ የሚሆኑን መስመር ጀምረናል። አላህ ለዛ ነገር እንዲያሳካልን ብዙ ጥረት እናደርጋለን። ምክንያቱም አንድ ሰው አለ መስራቱን የሚያቀው ስራ እየሰራ ሲሄድ ነው እንጂ ዛሬ ሰርቶ አመት በኋላ ደግሞ አንድ ስራ የሚሰራ ከሆነ ሸይጣንም ሰውሎበት ከሱ በላይ ሰው እንደሌለ ከሱ በላይ የሰራ እንደሌለ አድርጎ ነው የሚቆጥረውና ካለን የሙስሊሙ ጥያቄ የክርስቲያኑ ፍላጎት የህዝባችን ምስኪንነት ስታይ ስራ ተጀምሯል ብዬ አላምንም። ድንገት ጀምሬያለሁ የሚል ሰው ሊኖር ይችላል። በእኔ በግሌ ሰርቻለሁ ሳይሆን ጀምሬያለሁ ነው። ገና ዳዴ እየሄድኩ ነው። አላህ ካለ እንግዲህ ከዚህ ቀደም እኔ ዱንያ ለቅቄ ከመሄድ በፊት የነበሩትና አሊ በናት በሚገርም ሁኔታ ትልልቅ ስራዎችን ጀምረዋልና ያንን ሞዴል ስታይ ያው ስራ ሰርቻለሁ ለማለት የሚያስችልበት ሳይሆን ኢንሻአላህ ጀምረናል። በዚሁ ጅማሬው ላይ በቀሪ ህይወታችን አላህ እንዲያግዘን ማጸናዋለን።
የመጨረሻ የህይወትህ ምዕራፍ ላይ ከአላህ ጋር ትገናኝ፣ ከመላእክት ጋር ትገናኝ ጫፍ በደረስክበት በዚህ ቅጽበት ስራህን ወደ ኋላ ስትመለስ ምናልባት አላህ ለአንተ የመመለስ አንድ ድል ቢሰጥህ ሰዎች ቃል ረቢ ርጅዑን ብለው ጌታ ሆይ መልሰኝ ብለው በሚማጸኑበት ዕለት ፈዘዕል አክበር ተብሎ በተጠራው ዕለት አንድ ድል ተሰጥቷል አስተካከል ብትባል የምታስተካክለው ነገር ምን አለ? ያው ብዙ ያበላሸው ነገር ስላለ አንዲያንስ ባህልና ያው መነጋገሩ አላህ ድሉን ከሰጠ ሺ በጠይቅ ደስ ይላል። ያው ሰው ልጅ ደካማ ነውና ሺዎችን ጠይቀ ነዛን ሁሉ በታስተካከል ጥሩ ነው። አንድ ግን ቢሰጠ የቱን ነው መነካከው ብለ በጣም ግራ ተጋባለ፣ በጣም ያስቸግራል። ነገር ግን ያው ለሁሉም መዳኒት እየዘከርከው እየተደፋ ወደሱ ያለቀስክ ለሱ ያጎበደርክ ዋናገሩ ቁጥር ዚክርን ያበዛ ከጫውታም ከሰራህም ከመንህም ወደሱ መተቀራረብበት ነገሮችን ማብዛት ከተቻለ ያ ትልቅ ድል ነው። ከቱም ያው ማንንም ሰው በሞቱ አማማት ስለሆነ የሚነሳው ዘከረ ከሞት ከው እየዘከርከ ነው የምትሞተው። አላህ ይጠብቀን ደሞ በመጥፎ ነገር ላይ ሆነ ብትሞት በመጥፎ ነገር ላይ ነውና የምትከሰቀሰው። የግድ አላህ አዛጅ ነው እንጂ ታዛጅ አይደለም። አላህ እኛ ያዘናል እንጂ እኛ ምናዘው አይደለም። ምን ለምነው ምን ጠይቀው ነውና እድሉን ግን ቢሰጠ ያው ዘከረ ያንዳንድ ሰው አማማት አስገራሚ የምትለው አለ። ስጁድ ላይ ተደፍቶ ይሞታል፣ እየዘከረ ይሞታል። በመልካም ነገር ላይ እንቅስቃሴ ያደረገ ሊሞት ይችላልና እንደ አማማትም ያማረ እንዲሆንልህ ትመኛለህ። ያንን ነው የምጠይቀው። ከተማውን የሥራ ጉዳይ ብዙ ሥራዎች ስላሉ ከምንም በላይ ደግሞ ነፍስንም ከአላህ ጋር ተገናኝ ነውና ወደ ራስዋ ስለሆነ የምታስበው ዛኪሮነ ወደ አላህ ዞረ መሞትን የመሰለ ነገርን ለየለምና ያን በጠየቅ ደስ ይላል። ማንንም ሰው መቼም ሲሞት የሚጠይቃቸው ነገሮች አሉ። ሁሉም አንድ አይነት ነው የሚጠይቀውና አላህ ደግሞ ያን ቢሰጥ ዘካሪ ሆነ ወደ እሱ ዞረ ዱዓ አላርለ ሆነ ሱፊ ተጎር ተቀርበ ተናንሰ ያቺ ሰዓት ማይነካት የተባለችውንም ባፍሰሰ ከሱ ጋር ብትገናኝ ይሄ ስኬት ነው ብዬ አስባለሁ። እዛ ውስጥ ያለው እንዳለ ሆኖ ማለት ነው። አላህ ምህረቱን ይለግሰን። ያለንበት ወር ረመዳን ነው። ረመዳን የምህረት ወር ነው። እኛም ደግሞ በተውበት ወደ ምህረት ብለን ይህን ፕሮግራም አሰናድተናል። አላህ ተውበታቸውን ተቀብሏቸው በምህረቱ አካባቸው መልካም ስራቸውን ደግሞ ጥፍትር ባድርጎላቸው እሱ ጋር የምንገናኝ አድርገን እንግዳይ ስለሆንክ ስሜትን ስላጋራህን እጅግ በጣም ደስ ብሎኛል። እቺ ሰዓት ለሁላችንም ማትቀር የውም የሚነል አያም ዛሬ የተሰራው ዶክመንተሪ ትንሽ ፕሮፋይል ተጨምሮባቸው የሆኑ ሰዎች ይሰሩ ታዲያ ሁላችንንም እዚህ ውስጥ ግን የሚመለከቱ ተመልካቾች አሉ። ለተመልካቾች ምን ትላለህ? ያው እንግዲህ ይሄ ለማስተማሪያው ለማስተማሪያ ተብሎ የተገለጸው ነገር ወይም የታየው ነገር ጊዜያዊ ውሸት እንጂ ዘለቄታ እውነት አለው። ጊዜያዊ ውሸቱ ነገ ስለሚያይን ሰው ካለው፣ ዘለቄታው ግን የሚቀር አይደለም። ይሄ እንግዲህ እዚህ ላይ የታዩት ሰዎች ሁሉ ሶስተኛ ራሳችን አድርገን ደግሞ መቁጠር ያስፈልጋል። እኔም ለካ እንዲህ ቦታ አለው የሚል ነው እና ያው እንግዲህ በየወሩ ከሂሳብ ሰራተኛችን ጋር ሂሳብ እንደምንሰራው ከነፍስ ጋር ሂሳብ መሰራበት ነገር አላህ ገጥሞናል ብዬ አስባለሁ። ከቱም ይሄንን ረመዳን ጾሞ ለመጨረስ እድል ማግኘት ይሄ ሌላ መወለድ ነውና ትልቅ እድል ነውና ሁላችንም ቺን አጋጣሚ ተጠቅመን ወደ ጌታችን ወደ አላህ ምን መለስበት ዓለም ወደ አላህ መዞሩን ሲያቆም
አላህም ዓለም ላይ የዞረ ይመስላልና ድንገት እንግዲህ ያው ባንድ ሰው የተነሳ ዝናብ እንደተከለከለ ሁሉ ባንድ ሰው የተነሳ ዝናብ እንደመጣ ሁሉ የሙሳ ታሪክ በኔ ነው እንዴ የሁሉ ነገር እየመጣው ብለን እኔ ሂሳብ ከሰራው ተመልካቾች ወንድሞች እህቶች ሂሳብ ከሰራን ኢንሻአላህ አላህ እኛን በመቅጣቱም ይደሰት ጌታ አይደለም 24 ሰዓት ክፍት የሆነ መስራ ቤት በአለም ላይ ተም የለም 24 ሰዓት አድማጭ የሆነ የለምና 24 ሰዓትም ያዳምጠን ነው ነው በዚህ በረመዳን እንግዲህ ቢያንስ መብላት መጠጣት እስከቻለን መኖር እስከቻለን መቁጠር እስከቻለን ድረስ በመድር ላይ ተወደደውን ቦታ መስጊድ በማብዛት ለሩሃችን ምግብ እንደምንበላው ሁሉ ለሩሃችን ኢልሞች ምናገኝበት ነገር ምናዳምጥበት ምናነብበት ነገር ካመቻችን ወደ ጌታችን ከዞርን ትንሽ ሸዋል ላይ ከኑሩነቴ መለወጣለብኝ በያስባል ረመዳንና አሁን ሻዕባን ረመዳንና ሸዋል እኩል ከሆነ ሌላ ሂሳብ ይፈልጋልና ያ እንዳይሆንብን ድንገት የመጨረሻችን በሃታችንም ሊሆን ይችላል ይሄ ረመዳንም ነው ከቱም እቺ መልክ ሲያስተላልፉ የነበሩ የቀበርናቸው ለሞች ስላሉ ድንገት የመጨረሻ ሊሆን ይችላል ብለው እነተም የመጨረሻቸው ይሆናልና እኔም እዛ ቦታ እንዳልሆን ብለው ማለትም ያለበት በቃ ይሄ መጨረሻ ነው ብሎ ነው መጾም ያለበት ከዛም 30ውንም ለመጨረስ ሌላ ዋስትና የሚሰጠው አካል የለም አላህ ብቻ ነውና ተመልካቹም እንደው ከዚህች ትምርት በመውሰድ ወደ አላህ መመለስ ያው ለነገም ያዋጣናል ለዛሬም ትልቅ ያረጋናል ለማህበረሰብም ጠቃሚ ያደርገናልና ወደ አላህ ምን ቀርብበት ሂደት እንድንበረታ ነው ጠይቀው بارك الله فيك الله سبحانه وتعالى اسكزاري اسلفكاتكم ملكام سراوج في ميزان حسناتك اسكمطله يكرون عمره دمو بركه جمروبت ملكام سرته سوفيت متغنانيا درغه تملكاتوچاچين كاستاذ نور تركي جا درغنا قيتهني مسلال انياس السلام عليكم ورحمه الله وبركاته